ሰላም ተማሪዎች፣ እንኳን ወደ ገበታ አካዳሚ የዩቲዩብ ቻናል በሰላም መጣችሁ። ዚስ ኢዝ ግሬድ ኤት ማትማቲክስ ቤዝድ ኦን ኒው ካሪክለም። ሌክቸር ዋን ላይ ስለ ራሽናል ነምበር፣ ሪፕሬዘንቴሽን ኦፍ ራሽናል ነምበር ኢን ነምበር ላይን፣ ታይፕስ ኦፍ ፍራክሽን፣ ሪሌሽንሺፕ አመንግ ሆል ነምበር፣ ናቹራል ነምበር፣ ኢንቲጀር፣ ራሽናል ነምበር፣ አብሶሉት ቫሊው ኦፍ ራሽናል ነምበር የሚሉትን አይተናል። ስለዚህ መለስ ብላችሁ ሌክቸር ዋንን ከዚህ ዩቲዩብ ቻናል ታገኙታላችሁ ማለት ነው። ራሽናል ነምበር ምንድን ነው? ራሽናል ነምበርን እንዴት ነው በቁጥር መስመር ላይ የምንገልጸው? ታይፕስ ኦፍ ፍራክሽን፣ ፕሮፐር ፍራክሽን፣ ፕሮፐር ፍራክሽን፣ ሚክስድ ፍራክሽን ምን ማለት ነው አይተናል። ሪሌሽንሽፓችሁን ሙሉ ቁጥር፣ መቁጠሪያ ቁጥር፣ ኢንቲጀር፣ ራሽናል ነምበር የሚሉትን ምን አይነት ሪሌሽንሽፕ አላችሁ የሚለውን አይተናል። ሌላው አብሶሉት ቫሊዩ ኦፍ ራሽናል ነምበር፣ የአንድ ራሽናል ነምበር አብሶሉት ቫሊዩ ምንጊዜም ፖዘቲቭ ነው ብለናል። አብሶሉት ቫሊዩ ኦፍ ኢኬዥን፣ አብሶሉት ቫሊዩ ኦፍ ኢኬዥን ኢኬዥኖችን አይተናል። አብሶሉት ቫሊዩ ኦፍ ኤክስ እኩል ነው ኤ ከተባለ ለምሳሌ ኤክስ ኤ ነው ወይም ኤክስ እኩል ነው ማይነስ ኤ ነው። ምን ከሆነ ኤ ግሬተር ዛን ዜሮ ከሆነ፣ ኤ ዜሮ ከሆነ ዋን ሶሉሽን አለው፣ ኤ ሌስ ዛን ዜሮ ከሆነ ነው ሶሉሽን እያል ሌክቸር ዋን ላይ በደንብ አብረ ተብራርቷል። እዛ ጋር ገብታችሁ ማየት ትችላላችሁ። ይህ ሌክቸር ቱ ነው። ቻፕተር ዋን ላይ ነን። ራሽናል ነምበር ሌክቸር ቱ። በዚህ ምንድን ነው የምናየው? ኮምፔሪንግ ኤንድ ኦርደሪንግ ራሽናል ነምበር የሚል አለ። ሌክቸር ቱ ላይ የምናየው ሀው ቱ ኮምፔር ራሽናል ነምበር የሚለው እናያለን ማለት ነው። ሌክቸር ስሪ ላይ ደግሞ ኦርደሪንግ ራሽናል ነምበር የሚለው እናያለን። ከዛ ሌክቸር ፎር፣ ሌክቸር ፋይቭ እያለ እስከ ኤት ይቀጥላል ማለት ነው የዩኒት ዋን። እንደዚህ ማድረግ ያስፈለገው ማትስም ስለሆነ ትንሽ ይሄ ቶፒኩም ትንሽ ሰፋ ያለ ስለሆነ እንዳሰለችው በትንሽ በትንሽ ደቂቃዎች ለመጨረስ ያክል ነው። ስለዚህ እንቀጥል ማለት ነው። ኮምፔሪንግ ራሽናል ነምበር፣ ኮምፔሪንግ ራሽናል ነምበር ማለት ነው ባጭሩ ማወዳደር ማለት ነው። እንዴት ነው ራሽናል ነምበሮችን የምናወዳድረው የሚለውን እናያለን ማለት ነው። ኮምፔሪንግ ራሽናል ነምበር ማለት ምን ማለት ነው? ኢን አወር ቱ ዳይ አክቲቪቲ ዜር አር ፕሮብለም ወይ ራሽናል ነምበር ሀቭ ቱ ቢ ኮምፔርድ። ራሽናል ነምበር ኮምፔር እናደርጋለን። ለምሳሌ ሱቅ ሄደን የሆነ ነገር ልንገዛ ስንል ምንድን ነው ኮምፔር እናደርጋለና፣ ዋጋውን ኮምፔር እናደርጋለን። ሰውየው ለምሳሌ 100 ብር ካለ እኛ ዝቅ አድርገን ቀንሰን ነው ያን 95 ብር እንግዛ፣ 90 ብር እንግዛ የምንለውም ለምንድን ነው? ኮምፔር አድርገን ነው ማለት ነው። የእሱንና የኛ ወይም ደግሞ ከተለያየ ሱቅ ልንገዛ እንችላለን። እና እነዚህ ዳይሊ የምንጠቀማቸው ናቸው ማለት ነው፣ ኮምፔር ማድረግ ራሽናል ነምበር። ለምሳሌ ዊን ኤንድ ሉስ፣ ማሸነፍና መሸነፍ በጨዋታ ጊዜ ማለት ነው። ስንት በስንት አሸነፍ፣ ለምሳሌ እግር ኳስ ሲሆን 4-2 አሸነፈ እንላለን። ሌሎችም ጌሞች አሉ። ሌላው ፖዘቲቭ ኤንድ ኔጌቲቭ ኢን ቴምፕሬቸር፣ ሙቀት ላይ በጣም ኮልድ እና ሆት የሆነ ነው የትኛው ነው? ኔጌቲቭ እና ፖዘቲቭ ሊሆኑ ይችላሉ። ለምሳሌ ኔጌቲቭ ከሆነ በጣም ኮልድ ነው፣ ፖዘቲቭ ከሆነ ሆት ነው። ያን እንትን እናደርጋለን፣ ኮምፔር እናደርጋለን። ሌላው ፕሮፊት ኤንድ ሎስ ኢን ትሬዲንግ፣ ንግድ ላይ ደግሞ ምን አለ? ትርፍና ወጪ ማለት ነው። ትርፍና ኪሳራ፣ ፕሮፊት ኤንድ ሎስ፣ ምን ያክል ከሰረ፣ ምን ያክል አገኘ። ስለዚህ ኮምፔሪንግ ራሽናል ነምበር ኮምፔር ስናደርግ የምንጠቀማቸው ኢኒኳሊቲዎች እና ኢኳል ሳይን አለ። ይሄ የምታዩት ምንድን ነው? ሌዛን አለ፣ ሌዛን ምልክት ያለ። ሌላው እኩል ይሆናል ምልክት፣ ግሬተር ዛን አለ። ቱ ኤክስፕረስ ዘ ኮረስፖንዲንግ ሪሌሽንሽፕ ቢትዊን ዘ ፎሎዊንግ ፔርስ ኦፍ ነምበር፣ እስኪ እነዚህ እናወዳድራቸው። ለምሳሌ ምን ይላል? 0 15 ምን ይገባል እዚህ ጋር? ከዜሮ እና ከአስራ አምስት ምን ይሆናል? ያንሳል ማለት ነው። ኔጌቲቭ ስሪ ኤንድ ኔጌቲቭ ፋይፍ እነዚህም በደንብ እናያቸዋለን። ይበልጣል፣ ሁሌም በቀኝ በኩል ያሉት ይበልጣሉ። ሌላው 6.7 እና 6.89 ስድስት እና ስድስት እኩል ናቸው። ከዛ 7 እና 8 እናወዳደራለን፣ 7 ያንሳል ማለት ነው። ስለዚህ ያንሳል ምልክት እንጠቀማለን ማለት ነው። ሌላው እዚህ ጋር ደግሞ እንደዚህ አይነት ፍራክሽን ነው። ስለዚህ ይህን ከማወዳደራችሁ በፊት ሶስት አይነት መንገዶች አሉት፣ እነሱ እናያለን። አክቲቪቲ ቀድሞ የመጣ ስለሆነ ነው። አንደኛው ያው 12ን ለ3 አካፍላላችሁ ስንት ይሆናል? 4 ይሆናል። 8 ሲካፈል ለ2 4። ስለዚህ 4 እኩል ነው 4 ይሆናል ማለት ነው። ስለዚህ እነዚህ ኮምፔሪንግ ራሽናል ነምበር። ኮምፔሪንግ ዴሲማል አሁን ኮምፔሪንግ ራሽናል ነምበር አለ፣ ዴሲማል ነምበር አለ። ዴሲማል ነምበር ማለት በነጥብ የሚገለጹ ቁጥሮች ማለት ነው።
ኢራሽናል እና ራሽናል ነምበር የሚል አለ፣ እሱ እናያለን በዚህ ሳይንስ ዘጠነኛ ክፍል ላይ ስደርሱ ነው የሚታየው በእርግጥ። ስለዚህ አሁን ራሽናል ነምበር ላይ ነው ማለት ነው። ስለዚህ ዴሲማል ነምበር እንዴት ነው ኮምፔር የምናደርገው? ኢራሽናል ነምበር ኤ ኦቨር ቢ ካን ቢ ኤክስፕረስ ላስ ዴሲማል ነምበር ባይ ዲቫይዲንግ ዘ ኑሚኔተር ኤ ባይ ዲኖሚኔተር ቢ። ምንድን ነው የምታደርጉት? ኤን ለቢ ማካፈል ማለት ነው። ወደ ዴሲማል ለመቀየር ኤን ለቢ ስታካፍሉት ምን ይሆናል? ወደ ዴሲማል ማለት ነው። ዴሲማሉን ደግሞ ወደ ፍራክሽን መቀየር ይቻላል። ይህም በፊትም የተማራችሁት አለ። ካስፈለገ የሆነ ሰዓት ላይ ወይ እዚህ ጋር ካገኘ ነው ወይል ካላገኘ ነው እና የሚከብዳችሁ ከሆነ እናያለን። ግን ይሄ ቀላል ነው። ኤ ኦቨር ቢን ወደ ዴሲማል ስንቀይረው ኤን ለቢ ማካፈል ማለት ነው። ዴሲማል ነምበር አር ኮምፔርድ ኢን ዘ ሴም ዌይ ኮምፔሪንግ ዊዝ አዘር ነምበርስ ሌሎችን ቁጥሮች እንደምናወዳድረው ዴሲማል ነምበርን ኮምፔር ስናደርገው ባይ ኮምፔሪንግ ዘ ዲፈረንት ፕሌስ ቫሊዩ ፍሮም ዘ ሌፍት ቱ ራይት። ከምንድን ነው የምናወዳድረው? ከግራ ወደ ቀኝ። ዛት ኢዝ ኮምፔር ኢንቲጀር ፓርቱን ፈርስት ኤንድ ኢፍ ዘይ አር ኢኳል ምን እንደሞ ትንትን ትላላችሁ። ዲጂትስ ኢን ቴንዝ ፕሌስ፣ ሀንድረድስ ፕሌስ፣ ታውዘንድስ ፕሌስ እያለ ይቀጥላል ማለት ነው። ለምሳሌ እነዚህ እናያቸው፣ በኤግዛምፕል ስናየው ስለሚቀላችሁ 4.25 and 12.33 ስለዚህ አሁን ምን አይነት ሳይን ይገባል? እዚህ ጋር 4.25 ይበልጣል ወይስ ያንሳል የሚለውን ለማየት መጀመሪያ ከዴሲማል በስተግራ ያለውን እናያለን። እዚህ ጋር 4 ናት፣ እዚህ ጋር 12። ስለዚህ 4 ከ12 ምን ትላለች? ታንሳለች ማለት ነው። ሌላው ቢ 15 ይላል። 15.52 15.05 ስለዚህ መጀመሪያ ሌፍት ላይ ያሉትን እናያለን። 15 ነው ይህም 15 ነው፣ እኩል ናቸው ማለት ነው። ስለዚህ እዚህ ጋር አምስት አለ፣ እዚህ ጋር ዜሮ አለ። የስንተኛውን ቤት ነው የምናየው? ቴንዝስ ያ ማለት አስረኛ ቤቱን ማለት ነው። ስለዚህ አምስት ከዜሮ ምን ይላል? ይበልጣል ማለት ነው። ሌላው 45.667 ኤንድ 45.684 አለ። መጀመሪያ ከነጥብ በኋላ በስተግራ ያሉትን ዲጂቶችን ነው የምታየው። መጀመሪያ ዲጂት ነው። ስለዚህ ስንት ዲጂት አላችሁ? ሁለት ዲጂት አለው፣ ይህም ሁለት ዲጂት አለው። ከዛ በኋላ 45 ነው ይሄ፣ ይሄም 45 ነው። እኩል ናቸው ማለት ነው። ስለዚህ እኩል ከሆኑ ምኑን ነው የምናወዳድረው ብለናል? ዲጂቱን ያማ ቴንዝስ ከነጥቡ በስተቀኝ ያለውን። ስለዚህ 6 6 እኩል ናቸው። 6 8 ምን ይላል? 6 ያንሳል። ስለዚህ ያንሳል ምልክት እናደርጋለን ማለት ነው። ስለዚህ አሁን ዴሲማል ነምበርን ኮምፔር አድርጉ ከተባላችሁ ኢትስ ሲምፕል፣ ልክ ሌሎች ቁጥሮች እንደምታወዳድሩት ነው ማለት ነው። ግን መጀመሪያ እንትን ማለት ያለባችሁ ከነጥብ በስተግራ ያለውን ነው የምታወዳድሩ። እሱ እኩል ከሆነ ነጥቡ ጋር ትሄዳላችሁ ማለት ነው፣ ከነጥቡ በስተቀኝ ወዳለው ሳይድ። ስለዚህ መልሱን ሰርተናል ኦልሬዲ፣ አክቲቪቲው እዚህ ጋር አለላችሁ። ሌላው ኮምፔሪንግ ፍራክሽን። አሁን ደግሞ ክፍልፋዮች እንዴት ነው የምናወዳድረው? ኮምፔሪንግ ፍራክሽን ሁለት አለ። ዲኖሚኔተሩ ተመሳሳይ ሲሆንና ዲኖሚኔተሩ የተለያየ ሲሆን፣ ኮምፔሪንግ ፍራክሽን ዊዝ ዘ ሰም ዲኖሚኔተር፣ ዲኖሚኔተሩ ወይም ታህቱ ተመሳሳይ ሲሆን እንዴት ነው የምናወዳደረው? ኢት ኢስ ሲምፕል ነው። ኢፍ ዘ ዲኖሚኔተር ኦፍ ቱ ራሽናል ነምበር አር ዘ ሴም ዘን ዘ ነምበር ዊዝ ዘ ግሬተር ኖሚኔተር ኢዝ ዘ ግሬተር ነምበር። ምንድን ነው? ተመሳሳይ ዲኖሚኔተር ካላቸው ለምሳሌ እዚህ ጋር ኤ ኦቨር ቢ እና ሲ ኦቨር ቢ ነው። ቢ ምንድን ናቸው? ተመሳሳይ ናቸው። ስለዚህ የትኛው ነው የምናወዳድረው? ኑሚኔተሩን ነው ማለት ነው። ኤን እና ሲ እናወዳድራለን። ስለዚህ ኤ ከሲ ከበለጠ ለምሳሌ ኤ ከሲ ከበለጠ ምን ይሆናል? ኤ ኦቨር ቢ ግሬተር ዛን ሲ ኦቨር ቢ ይሆናል ማለት ነው። ዲኖሚኔተሩ ምን ታደርጉታላችሁ? ጀስት ትታችሁ ሌሎችን ታወዳድራላችሁ ማለት ነው። ለምሳሌ 15/7 እና 13/7 ብትባሉ ዲኖሚኔተሩ ምንድን ነው? 7 እዚህም 7 ከዛ ምኑን ነው የምታወዳድሩት? ኑሚኔተሩን ማለት ነው። ኑሚኔተሩ እዚህ 15 ነው፣ እዚህ ጋር ደግሞ ስንት ነው? 13። ስለዚህ 15 ከ13 ምን ይላል? ይበልጣል። ስለዚህ 15/7 ይበልጣል 13/7። ሌታ ሲ ቢ ዘ ዲኖሚኔተር ኢዝ ዘ ሰም ዛት ኢዝ 3 በት ዌን ዊ ሲ ዘ ኑሚኔተር ኢት ኢዝ 10 ኤንድ ዚስ ኢዝ 15 ዜርፎር 10/3 ሌስ ዛን 15/3 ቢኮዝ 10 ኢዝ ሌስ ዛን 15 ማለት ነው። ስለዚህ ምንድን ነው ዲኖሚኔተሩ ወይም ታህቱ ተመሳሳይ ከሆነ የምታዩት ምኑ ነው? ለአሉን ወይም ኑሚኔተሩን ነው የምታዩት ማለት ነው። ሌላው ፍራክሽን ዛት ሪፕሬዘንት ዘ ሰም ፖይንት ኦን ኤ ነምበር ላይን አር ኮልድ ኢኩቫላንት ፍራክሽን፣ ኢኩቫላንት ፍራክሽን ይባላሉ። ያ ማለት ለምሳሌ ይህ ነምበር ላይን ቢሆን ይቺ ዜሮ ብትሆን ይቺ አንድ ብትሆን፣ አሁን ይቺ አንድ ማለት
አንደኛ እቺ ነች። አሁን አንድን በሁለት ሁለተኛ ባበዛው ምን ይሆናል? ሲባዛ በሁለት ሁለተኛ ምን ይሆናል? ሁለት ሁለተኛ ሁለት ሁለተኛ ይሆናል ማለት ነው። ስለዚህ አሁን ሁለት ሁለተኛ ነምበር ላይ እና ያመልክቱ ብትባሉ የትኛው ነው የሚሆን ማለት ነው? ራሱ ጋር አንድ ጋር ይሆናል ማለት ነው። ሁለት ሁለተኛ ይሆናል ማለት ነው። ዘ ሴም ቲንግ በሶስት ሶስተኛ ባበዛው ሶስት ሶስተኛ ዘ ሴም ፖይንት ይሆናሉ ማለት ነው። ነምበር ላይ ላይ ተመሳሳይ ፖይንት ላይ ይሆናሉ። ስለዚህ ፍራክሽን ዛት ሪፕሬዘንት ዘ ሴም ፖይንት ተመሳሳይ ፖይንት ኦን ኤ ነምበር ላይን ኢዝ ኮልድ ምን ይባላል? ኢኩቫለንት ፍራክሽን። ፎር ኤኒ ፍራክሽን ኤ ኦቨር ቢ ከተሰጣችሁ ኤንድ ኤም ኤም ኢዝ ራሽናል ነምበር ዲፈረንት ፍሮም ዜሮ። ኤም ምን መሆን አለበት? ከዜሮ የተለየ። ምክንያቱም ዜሮ ከሆነ ዲኖሚኔተር ምን መሆን አይችልም ብለናል፣ ዜሮ መሆን አይችልም። ኤ ኦቨር ዜሮ ማለት ምን አይቻልም፣ ዲኖሚኔተር ዜሮ መሆን አይችልም ማለት ነው። ስለዚህ ኤም ምን መሆን አለበት? ከዜሮ የተለየ መሆን አለበት። ስለዚህ ኢኩቫለንት ፍራክሽን ፈልጉ ከተባላችሁ የተሰጣችሁ ፍራክሽን አለ፣ እሱን በተመሳሳይ ቁጥር ኑሚኔተሩንም ዲኖሚኔተሩን ማብዛት ማለት ነው። ለምሳሌ የአስራ አምስት ሰባተኛ ኢኩቫለንት ፈልጉ ከተባላችሁ በሁለት ሁለተኛ ስታበዙ ስንት ይሆናል? ሰላሳ አስራ አራተኛ በሶስት ሶስተኛ ስታበዙ ውስጥ 45 21ኛ። እነዚህ ምንድን ናቸው? ሁሉም ኢኩቫለንት ናቸው ማለት ነው። ኢኩቫለንት ፍራክሽን ማለት እኩል ናቸው። ስታቃልሉት ወይም ሲምፕሊፋይ ስታደርጉት እኩል ባሉ ይሰጣችኋል፣ ወይም ነምበር ላይን ላይ አንድ ፖይንት ላይ ያመለክታል ማለት ነው። ሌላው ወደ ትንሽ ጭቅኛዋ ከበድ ትላለች። ኮምፔሪንግ ፍራክሽን ዊዝ ዲፈረንት ዲኖሚኔተር። አሁን ዲኖሚኔተሩ የተለያየ ቢሆንባችሁስ እንዴት ነው ኮምፔር የምታደርጉት? ኢን ኦርደር ቱ ኮምፔር ቱ ራሽናል ነምበር ዊዝ ዲፈረንት ዲኖሚኔተር ዩ ካን ዩዝ አይዘር ዘ ፎሎዊንግ ቱ ሜትድስ። ቱ ሜትድ ነው እዚጋ የቀረበው፣ ግን ስሪ ሜትድ ማድረግ ትችላላችሁ። ሶስተኛው ሜትድ ወደ ዴሲማል ቀይራችሁ ማወዳደር ይቻላል። እዚጋ ሁለት ሜትዶች ናቸው እሱ እናያለን። ከተመቻችሁ ሶስተኛው ሜትድ መጠቀም ትችላላችሁ። ቼንጅ ዘ ፍራክሽን ቱ ኢኩቫለንት ፍራክሽን ዊዝ ዘ ሰም ዲኖሚኔተር። ምንድን ነው የምታደርጉ? ወደ ኢኩቫለንት ፍራክሽን ትቀይሩታላችሁ ማለት ነው። ይሄን ለማድረግ ምንድን ነው የምታደርጉት? ዲተርማይን ዘ ኤልሲኤም ኦፍ ዘ ፖዘቲቭ ዲኖሚኔተር። ዲኖሚኔተሩን ትወስዳላችሁ፣ ፖዘቲቭ ዲኖሚኔተሩን ነው ትወስዱት። ኔጌቲቭ ቱ ኦቨር ስሪ ቢሰጣችሁ ስሪን ትወስዷታላችሁ ማለት ነው። የእሷና የቀጣዩ ሁለተኛውን ፍራክሽን ዲኖሚኔተር ወስዳችሁ ምንም ትፈልጋላችሁ? ኤልሲኤም ሊስት ኮመን መልቲፕል ትንሹ የጋራ ብዜት። ስቴፕ ቱ ላይ ራይት ዳውን ኤ ጊቨን ራሽናል ነምበር ዊዝ ዘ ሰም ዲኖሚኔተር። ዲኖሚኔተራቸው ምን ታደርጋላችሁ? ተመሳሳይ እንዲሆኑ ታደርጋላችሁ ማለት ነው። ወይም ተመሳሳይ ያርጋችሁ ትጽፋላችሁ። ኤልሲኤም ፈልጋችኋል። ከዛ በኋላ ወደ ተመሳሳይ ዲኖሚኔተር ይመጣሉ ማለት ነው። ስቴፕ ስሪ ኮምፔር ኑሚኔተር ኦፍ ዘ ኦብቴንድ ራሽናል ነምበር። ያገኛችሁት ራሽናል ነምበር አለ ስቴፕ ቱ ላይ። ስለዚህ ምን ታደርጋላችሁ? ኑሚኔተሩን ወይም ለአሉን ማወዳደር ማለት ነው። ስለዚህ ይህም በኤግዛምፕል ስናይ ይገባችኋል። ኮምፔር ዘ ፎሎዊንግ ፔርስ ኦፍ ራሽናል ነምበር ይላል። ስሪ ኦቨር ፋይቭ ኤንድ ዋን ኦቨር ቱ። ስለዚህ ይህን አሁን ለማወዳደር ዲኖሚኔተሩ ምንድን ነው? እዚጋ የተለያየ ነው። እዚጋ ፋይቭ ነው፣ እዚጋ ቱ ነው ማለት ነው። ስለዚህ ይህኛውን አሁን ቀጥታ ማወዳደር አንችልም። ስለዚህ ምን መፈለግ አለብን? ኤልሲኤም። ኤልሲኤም ለመፈለግ ብዙ አይነት ሜቶዶች አሉ። በፊት የተማራችኋቸው ስድስተኛ ክፍል ላይም ትጋ ትጋብ ተብሎ ተምራችኋል። ሰባተኛ ክፍልም አለ። ስለዚህ ኤልሲኤም በቴብል ሜቶድ መጠቀሙ እኔ ሪኮመንድ አደርጋለሁ፣ ቀላል ስለሆነች። ምን ታደርጋላችሁ? ፋይቭ እና ቱን ትጽፋላችሁ ማለት ነው። እንደዚህ ካረጋችሁ በኋላ እንደዚህ ተሰምራላችሁ ላይኖችን። ከዛ በሁለት አካፍላላችሁ። ካስታወሳችሁት ቀላል ነው። በሁለት አምስት አይካፈልም፣ አምስት ትወርዳለች። ሁለት ለሁለት አንድ። ከዛ በስንት አካፍለዋለሁ? በአምስት። ኤልሲኤም ከሆነ ዋን ዋን እስከሚመጣ አምስት ሲካፈል ለአምስት አንድ አንድ፣ ያው አትካፈልም ትወርዳለች። ስለዚህ አንድ አንድ መጥቷል። ኤልሲኤሙ ስንት ይሆናል ማለት ነው? ሁለት ሲባዛ በአምስት ያ ማለት ስንት ሆነ? አስር ይሆናል ማለት ነው። ኤልሲኤሙ አሁን ዲኖሚኔተሩ ቴን ይሆናል ማለት ነው። ከዛ ምንድን ነው የምታደርጉት? ቴንን ትጽፋላችሁ። ከዛ አስር ሲካፈል ለአምስት ሁለት ጊዜ ሁለት ሲባዛ በሶስት ስድስት። ከዛ አሁንም የዚህኛው አስር ጽፋለሁ። አስር ሲካፈል ለሁለት አምስት፣ አምስት ሲባዛ በአንድ አምስት። ይሄ ስንተኛ ሜትር ነው አሁን እንትን ብላችሁ?
ميثود 1 ሌላ ሜተድ አለ ክሪስ ክሮስ የሚመጣበት እሱ አለ እሱ እንትን ላለ ስለዚህ 6 10ኛ ከ5 10ኛ ምን ይላል አሁን 10 10 ዲኖሚኔተሩ ተመሳሳይ ሆኗል ስለዚህ ምን እንታወዳደራላችሁ ላሉ 6 ከ5 ምን ይላል ይበልጣል ስለዚህ 6 10ኛ ይበልጣል ከ5 10ኛ ማለት 6 10ኛ ማለት ማን ማለት ነው 3 5ኛ ይበልጣል ከ1 2ኛ ማለት ነው ስለዚህ እንደዚህ ይሆናል ማለት ነው እንደዚህ አርጋችሁ ማወዳደር ትችላላችሁ ማለት ነው ሌላው ቢንም እናያት ቢን እናያት እቺኛውን ያው እናንተ ስክሪንሾት አርጋችሁ ማየት ትችላላችሁ ያው እንትን በየ እንደ ጨረስኩ አጠፋታለሁ ወይ መለስ አርጋችሁ ከእንትኑ ታገኙታላችሁ this let us continue on b ምንድነው አሁን እዚህ ጋር የምታደርጉት ልክ ቀደም እንዳልኳችሁ lsm ትፈልጋላችሁ 8 እና 16ን ትጽፋላችሁ ዲኖሚኔተሩንም ተወስዱት ፖዚቲቭውን አሁን ኔጌቲቭ ቢኖር ነው ፖዚቲቭውንም ተወስዱ ማለት ነው ለይ ከዛ lsm ስለሆነ በሁለት መጀመር ትችላላችሁ just በሁለት ልጀምርላችሁ ዩኒፎርም እንዲሆን ተመሳሳይ 11 ተጠቀሙ 8 ሲካፈል ለ2 4 16 ሲካፈል ለ2 8 አሁንም ለ2 እንትን እላለሁ 4 ሲካፈል ለ2 2 18 አሁን 8 ላይ ነኝ 8 ሲካፈል ለ2 4 ከዛን በሁለት አንድ አንድ እስከምትመጣ ሁለት ሲካፈል ለሁለት አንድ አራት ሲካፈል ለሁለት ሁለት ከዛውንም ለሁለት አካፍለዋለሁ አንድ ትወርዳለች ሁለት ሲካፈል ለሁለት አንድ ስለዚህ ኤልሲኤሙ ስንት ይሆናል ሁለት ሲባዛ በሁለት ሲባዛ ሁለት ሲባዛ ሁለት ሁለት በሁለት አራት አራት በሁለት ስምንት ስምንት በሁለት 16 ይሄናን እስከምትለምዱት ነው እንደዚህ የምታደርጉ እንጂ ቀጥታ አሁን ማወቅ ይቻላል 16 እና 8 የጋራ ወይም ደግሞ 7 8ኛ በ2 2ኛ ብታበዙት 14 16ኛ ይሆናል ማለት ነው ስለዚህ 16 16 ይሆናል ዋናው ታርጌታችን ምንድነው አንዚ ጋር ዲኖሚኔተሩ ወይም ታህቱ ተመሳሳይ እንዲሆን ማለት ነው ስለዚህ በኤክስፒሪንስ ዲቨሎፕ ታርጉታላችሁ እዚህ ጋር ማን ኤልሲኤም መፈለግ ላይ ተጠብቀብ ይችላል 5 2 ሪላቲቭ ናቸው 5 ይባዛ 2 ኤልሲኤም ስንት ይሆናል 10 ይሆናል ማለት ነው እዚህ ግን 16 እና 18 ሪላቲቭ ፕራይም ስላልሆኑ 16 ይሆናል ማለት ነው እሱን በልምድ እንትጥልታላችሁ ላሁን ግን በዚህን ሰራለን 16 ሲካፈል 16 1 1 ሲባዛ በ11 11 ይሆናል ማለት ነው 16 ሲካፈል ለ8 እጅን 16 ልጻፋት አንድ ዲኖሚኔተሯ 16 ሲካፈል ለ8 2 2 ሲባዛ በ7 14 እንደዚህ ይሆናል ማለት ነው ስለዚህ ምን ይሆናል 16 16 ታቱ እኩል ነው ስለዚህ ለአሉን አወዳድራሉ 11 እና 14 አሉ ምን ይሆናል ማለት ነው ያንሳል ይሆናል ማለት ነው ስለዚህ 11 16ኛ እንዳለ ነው 11 16ኛ ሌዘን 7 ኦቨር 8 ይሆናል ማለት ነው ስለዚህ እንደዚህ ያደርጋችሁ ኮምፔር ማድረግ ይቻላል ማለት ነው ራሽናል ነበር ኮምፔር ማድረግ ሁለተኛው ሜቶድ ክሮስ ፕሮዳክት ነው ክሮስ ፕሮዳክት ደግሞ ምንድነው ይሄ ቀላል ነው ሳፖዝ a ኦቨር b and c ኦቨር d are two rational numbers with positive denominator ዲኖሚኔተራቸውንም ፖዚቲቭ ነው then a ኦቨር b less than c ኦቨር d ከተባላችሁ ወይም a ኦቨር b less than c ኦቨር d የሚሆነው ምን ሲሆን ነው ad a times d less than b times c ኤን ስታባዙ a እና ሲ ቦታቸውን አይለቁም ከዛ ኤን በማን ታበዟታላችሁ በዲ ሲን በማን ታበዟታላችሁ በቢ ማለት ነው ስለዚህ ኤዲ ሌዛን ቢሲ ከሆነ ኤትሮ ነው ማለት ነው ኤ ኦቨር ቢ ግሬተር ዛን ሲ ኦቨር ዲ ከተባላችሁ ኤ ታይምስ ዲ ግሬተር ዛን ሲ ታይምስ ቢ ወይም ቢ ታይምስ ሲ ማባዛት ቅይር ባህሪ ስላለው ኤ ኦቨር ቢ ኢዝ ኢኳልስ ቱ ሲ ኦቨር ዲ ከተባላችሁ ክሪስ ክሮስ ነው የምትመቱት ክሪስ ክሮስ ስትመቱ ግን በጣም ጥንቃቄ ማድረግ አለባችሁ እቺኛዋ እዚ ትመጣለች እቺኛዋ ቢ ደግሞ እዚ ትመጣለች ማለት ነው ኤ እና ሲ ቦታ ይቀየሩ እንደዚህ
ያረጋችሁ ኮምፒየር ማድረግ ይቻላል ማለት ነው። ይሄ ሜቶድ 2 ነው። ተወሰኑ ኤግዛምፕሎችን ነይ 5/8ኛ እና 8/3ኛ ቢሰጣችሁ እንዴት ነው ኮምፒየር ማድረግ የምትችሉት? አሁን እዚህ ጋር ኦልሬዲ የተሰራ ስለሆነ እንት እንዳይላችሁ እዚህ ጋር እየሰራን ነው። 5/8ኛ አለ 5/7ኛ ሶሪ 5/7ኛ እና 8/3ኛ 8/3ኛ። አሁን ይሄን አወዳድሩ ከተባላችሁ 5 እና 8 ቦታ ይቀየሩን ብያችኋለሁ። ስለዚህ 5 ሲባዛ በ3 ታረጋላችሁ። 5 ሲባዛ በ3 ስንት ይሆናል? 15። 7 ሲባዛ በ8 ስንት ይሆናል? 56። ስለዚህ ምን ይሆናል? 15 56 ያንሳል። አሁን እንት እንደዚህ ብቻ ብላችሁ ቁጭ ማለት ያለባችሁ፣ ከዛ መጨረሻ ላይም ታረጋላችሁ። 5 7ኛ ያንሳል ከ8 3ኛ ማለት ነው። መጨረስ አለባችሁ። እዚህ ጋር ብቻ 15 ያንሳል 56 ብላችሁ እንት ማለት ያለባችሁ። which one is greater ነው ጥያቄው የተጠየቀው ለነዚህ ስለሆነ እስከመጨረሻ እንደዚህ አድርጋችሁ መስራት ይኖርባችኋል ማለት ነው። ይሄኛው ምንም አወዳደር አያስፈልገውም። ኔጌቲቭ ነው፣ አንዱ ፖዚቲቭ ነው። ኔጌቲቭ ኦልዌይስ ምንድነው? ሌዛን ነው። እንደዚህ ከሆነ ግዚያቱ አጣቃጡ በቀጣይ እናያቸዋለን እንዴት እንደ ኦርደር እናርጋለን ኮምፒውተር እናርጋለን የሚለውን ማለት ነው። ሌላው 9/5ኛ እና 11/7ኛ ይላል። ይሄን ለማወዳደር 9 ሲባዛ በ7 9 ሲባዛ 7 63 ነው። 5 ሲባዛ በ7 55 ማለት ነው። ስለዚህ 63 55 ይበልጣል። ያ ማለት 9/5ኛ ግሬተር ዛን 11 ኦቨር 7 ማለት ነው። ሌላው ኮምፒየሪንግ ራሽናል ነምበር ዩዚንግ ነምበር ላይን። ነምበር ላይን ተጠቅመን እንዴት ነው ራሽናል ነምበርን ኮምፒየር የምናደርገው? ቺንጓን በደንብ የሚያዝ ነው። አሁን ራሽናል ነምበር ኮምፒየር ስናደርግ መከተል ወይም ማወቅ ያለባቸው ነገሮች እዚህ ቀርበዋል። ፎር ኤኒ ቱ ዲፈረንት ራሽናል ነምበር ሁዝ ኮረስፖንዲንግ ፖይንት አር ማርክድ ኦን ዘ ነምበር ላይን ዘን ዘ ዋን ሎኬትድ ቱ ዘ ሌፍት ኢዝ ስሞለር። በቃ ነምበር ላይን ላይ በግራ በኩል ያለው ሁልጊዜ ያነሰ ነው፣ ሁልጊዜ ማለት ነው። ሌላው ከታች ያለው አሁን እነዚህን ቁጥሮች ብታዩቸው ለምሳሌ እዚህ ነምበር ላይን ላይ ማይነስ ዋን ከማይነስ ዋን ኦቨርቱ ያንሳል። ማይነስ ዋን ኦቨርቱ ከዜሮ ያንሳል። ዜሮ ከዋን ኦቨርቱ ያንሳል። ዋን ኦቨርቱ ከዋን ያንሳል። እዚህ ጋር ቱ ብትሆን ዋን ከቱ ያንሳል እያለ ይቀጥል። ስለዚህ በግራ በኩል ያለው ሁልጊዜ ምንድን ነው? ሌዛን ነው ማለት ነው። ፍሮም ዘ አበብ ፋክት ኢት ፎሎውስ ዛት ኤቭሪ ፖዘቲቭ ራሽናል ነምበር ኢዝ ግሬተር ዛን ዜሮ። ሁሉም ፖዘቲቭ ራሽናል ነምበር ከዜሮ ጀምሮ ወደዚህ ማለት ነው ወደ ቀኝ ምን ይላል? ከዜሮ ይበልጣል። ወደዚህ ደግሞ ምንድን ነው? ኔጌቲቭ ራሽናል ነምበር። ኤቭሪ ኔጌቲቭ ራሽናል ነምበር ኢዝ ሌስ ዛን ዜሮ። ኔጌቲቭ ራሽናል ነምበሮች ከዜሮ በስተት ነው ያሉት በስተግራ፣ ስለዚህ ያንሳሉ ማለት ነው። ፖዘቲቭ ራሽናል ነምበሮች ደግሞ ከዜሮ በስተቀኝ ናቸው፣ ስለዚህ ምን ይላሉ? ግሬተር ዛን ናቸው ማለት ነው። ኤቭሪ ፖዘቲቭ ራሽናል ነምበር ኢዝ ኦልዌይስ ግሬተር ዛን ኤቭሪ ኔጌቲቭ ራሽናል ነምበር። ፖዘቲቭ ራሽናል ነምበር ከኔጌቲቭ ራሽናል ነምበር ሁሌም ምን ያለ ነው? የበለጠ ነው፣ ሁሌም ማለት ነው። ለምሳሌ ኔጌቲቭ 1 ሚሊዮን ኤንድ 1 ቢሰጣችሁ 1 ይበልጣል። ኔጌቲቭ 1 ሚሊዮን ኤንድ ማይነስ 1 ቢም ኔጌቲቭ 1 ቢሰጣችሁ ኔጌቲቭ 1 ትበልጣለች፣ ምክንያቱም በቀኝ በኩል ስለምትገኝ። አሞንግ ቱ ኔጌቲቭ ራሽናል ነምበር ሁለቱ ኔጌቲቭ ራሽናል ነምበር ከሆኑ ዘ ዋን ዊዝ ዘ ላርጀስት አብሶሉት ቫሉ ኢዝ ስሞለር ዛን ዘ አዘር። አብሶሉት ቫሉ አሁን ሁለቱም ኔጌቲቭ ከሆኑ ምንድን ነው የምታደርጉት? አብሶሉት ቫሉያቸውን ትወስዱና ትልቅ አብሶሉት ቫሉ ያለው ምን ይላል ነው? ያንሳል ማለት ነው፣ ምክንያቱም ከቁጥሩ በስተግራ ስለሚገኝ ማለት ነው። እነዚህን በደንብ ያዟቸው። ሌላው ኤክሰርሳይስ አለ እዚህ ጋር። ኤክሰርሳይሱን ሰርተን ዩኒት ሌክቸር ቱን እንጨርሳለን ማለት ነው። የተወሰኑትን እዚህ ጋር እንሰራለን። ምንም አሁን ይሄ ኤም ዊች ኦፍ ዘ ፎሎዊንግ ስቴትመንት አር ትሩ ኤንድ ዊች አር ፎልስ፣ ትክክል የሆነ የትኛው ነው ስህተት የሆነ የትኛው ነው? ኔጌቲቭ 0.15 ኢዝ ሌስ ዛን 1.5። ይሄ ትሩ ነዋ፣ ምንም እንትን የለውም፣ ምክንያቱም ይሄ ኔጌቲቭ ነው፣ ይሄ ፖዘቲቭ ነው። ቢ ቱ ኤንድ ስሪ ኦቨር ፋይቭ ግሬተር ዛን ስሪ ኤንድ ቱ ኦቨር ፋይቭ። እነዚህን ደግሞ ምንድን ነው የምናደርገው? ሁሉንም ወደ ኢምፕሮፐር ፍራክሽን ቀይረዋለ ማለት ነው፣ ወደ ህገ ወጥ ክፍልፋይ ስንቀይረው ይሄ ምን ይሆናል? ሁለት ሲባዛ በአምስት 10፣ 10 ሲደመር 3 13 ይሆናል ማለት ነው፣ ኦቨር 5ኛ።
ይህኛው ደግሞ 3 ሲባዛ በ5 15 15 ሲደመር 2 17 17 ይሆናል ኦቨር 5 ስለዚህ 5 5 እኩል ናቸው የ17 ነው የ13 ነው ስለዚህ ምን ይሆናል ማለት ነው ለዛ ስለዚህ ይሄ ምን መሆን ነበረበት ለዛ መሆን ነበረበት ማለት ነው ይሄ ግን ግሬተር ዛን ስለሆነ እንደነ ማለት ነው ፎልስ ይሆናል ማለት ነው ሌላው ሲ አብሶሉት ቫልዩ ኦፍ ማይነስ 3 ኦቨር 5 ለዛ positive 3 over 5 and ይሄ false ነው ምንድናቸው እኩል ናቸው absolute value ማንኛውም ቁጥር ከabsolute value ሲወጣ ሁሉ ጊዜ ምንድነው ብለናል positive ሆኖ ነው የሚወጣው ስለዚህ ይሄ ከabsolute value ሲወጣ positive ሆኖ ይወጣ 3 over 5 እኩል ነው 3 over 5 ነው ማለት ያለበት ማለት ስለዚህ false ሌላው d አለ 12 12 over 8 is equals to 10 over 15 ይላል እኩል ነው ወይስ አይደለም እነዚህ ነው ክሪስ ክሮስ መጠቀም ይችላል ምንም ሪስትሪክት በዚህ ስራው ስላልተባለ 12 ሲባዛ በ15 8 ሲባዛ በ10 80 ነው ይሄኛው 100 ምናምን ነው ስለዚህ እኩል አይሆኑ ፎልስ ሌላው እዚህ ጋር ማለ 3 ሲባዛ በ7 ስንት ነው 21 21 ሲደመር 5 26 26 ኦቨር 7 ይሆናል ማለት ነው ከዛ ግሬተር ዛን የተባለ 21 ኦቨር 6 ከ21 ኦቨር 6 ምን ይላል ነው ያለ ይበልጣል ነው ያለ ስለዚህ አሁን እዚህ ጋር ክሪስ ክሮስ መጠቀም ይችላል 26 ሲባዛ በ6 26 ሲባዛ በ6 ከዛ ይሄ ደግሞ 21 ሲባዛ በ7 21 ሲባዛ በ7 6 በ6 36 ይሆናል 6 ንጽፌ ያ 3 ይኖረኛል 6 ሲባዛ በ2 12 ከ3 ጋር 15 እዚህ ጋር 7 ሲባዛ በ1 7 7 ሲባዛ በ2 14 ስለዚህ ምን ይሆናል ማለት ነው ግሬተር ዛን ስለዚህ 156 ይበልጣል ከ147 ስለዚህ ይሄ ልክ ነው ማለት ነው ይሄ ልክ ነው ሌላኛው ምንድነው የዲ ማለት ነው እቺኛ አላጥፋት የዲ 5 ኦቨር 12 ግሬተር ዛን 7 ኦቨር 18 ይሄን ማን ክሪስ ክሮስ መጠቀም ነው 5 ሲባዛ በ18 አለ and 7 times 12 12 ማለት ነው ስለዚህ 5 ሲባዛ በ8 40 0ን ጽፌ 4 አለኝ 5 ሲባዛ በ1 5 ከ4 ጋር 9 ይሆናል ማለት ነው 7 ሲባዛ በ12 4 አለኝ 7 ሲባዛ በ12 በ2 14 4ን ጽፌ 1 አለኝ 7 ሲባዛ በ1 7 ከ1 ጋር 84 ስለዚህ 90 ከ84 ምን ይላል ይበልጣል ስለዚህ ይበልጣል ስለተባል ራይት ይሆናል ማለት ነው ሌላው 6.53 6.053 ያንሳል ነው የተባለ ቼክ እናድርገው ከሌፍት 6 አለች 6 አለች እኩል ናቸው ከዛ 5 እዚህ ጋር 0 5 ከ0 ምን ይላል ይበልጣል እዚህ ጋር ግን ያንሳል ስለተባለ ፎልስ ይሆናል ማለት ነው ሌላ እዚህ ጋር የመጨረሻው ኤች አለች እንዴት ነው የምንሰራው ይሄንም ወደ ኢምፕሮፐር መቀየር ማለት ነው 3 ሲባዛ በ7 ስንት ይሆናል 21 21 ሲደመር 4 25 25 ኦቨር 7 እኩል ነው 25 ኦቨር 7 ስለዚህ ይሄ ትሩ ይሆናል ማለት ነው እኩል ናቸው ወደ ኢምፕሮፐር ፍራክሽን ትቀይሩታላችሁ ማለት ነው እሺ ሌላው ሁለተኛው ኢንሰርት greater than equals to or less than to express the corresponding relationship between the following pairs of number ለዚህናን አወዳድሩ ነው እንዴት ነው እናወዳድራቸው እንደ ተሰጠን ጥያቄ ለምሳሌ እዚህ ጋር ዲኖሚኔተራቸው ተመሳሳይ ነው 99 15 18 ስለዚህ ዲኖሚኔተሩ ተመሳሳይ ስለሆነ ምን ነው እናወዳድረው ኒሚኔተሩን ማለት ስለዚህ 15 ከ18 ያንሳል ማለት ነው ማይነስ 21 ኦቨር 12 ማይነስ 28 ኦቨር 6 ስለዚህ አሁን ይሄን እንዴት ነው እናወዳድረው አንደኛው ክሪስ ክሮስ መጠቀም ትችላላችሁ ሁለተኛው ደግሞ ምን ማድረግ ትችላላችሁ ኤልሲኤም መጠቀም
ይቻላል ማለት ነው። ስለዚህ አሁን የኛውን በየትኛው እንስራው? በኤልሲኤም እንስራው 12 ከዛ እዚች ጋር 16 እንደዚህ እናደርጋለን። ጊዜ ለመቆጠብ በአራት ባካፍለው ተሎ ለመጨረስ ስለሚረዳ ማለት ነው። ሶስት ይሆናል፣ ኤ አራት ይሆናል። በሶስት ሳካፍለው አንድ ይሆናል፣ ይሄ አራት ይሆናል። አሁንም በአራት አንድ አንድ እስከሚመጣ ጨርሻ አንድ አንድ። ስለዚህ አራት ሲባዛ በሶስት 12፣ 12 ሲባዛ በአራት ይሆናል ማለት ነው። 12 ሲባዛ በአራት ይሆናል ኤልሲኤሙ፣ ያ ማለት 48 ማለት ነው። 48 ይሆናል ኤልሲኤሙ። ስለዚህ 48 ሲካፈል 12 ስንት ጊዜ ይደርሳል? አራት ጊዜ። ስለዚህ ምን እናደርጋለን? ማይነስ 21 እንደዚህም ይቻላል። ብዙ አይነት መንገዶች መጠቀም ትችላላችሁ። ስለዚህ ዲኖሚኔተር ላይ ልጻፈው 48ን 48 ዲኖሚኔተር ላይ ጽፋለሁ። ስለዚህ 48 ሲካፈል 12 አራት ጊዜ፣ አራት ሲባዛ በ21 በኔጌቲቭ 1 ማለት ነው ኔጌቲቭ 80 አራት ይሆናል ማለት ነው። ከዛንም 48 ጽፋለሁ። ዲኖሚኔተር የጋራ ዲኖሚኔተራቸውን ተመሳሳይ ለማድረግ ነው ኤልሲኤም የምንፈልገው። 48 ሲካፈል ለ16 ሶስት ጊዜ ሲባዛ በሶስት እናደርጋለን ማለት ነው። ስለዚህ ሶስት ሲባዛ በስምንት 24 እነዚህ ነው። እንትን ስትሉ ያው ማባዛት ችግር የለም። ስምንት ሲባዛ ሶስት ስምንትን ሶስት ጊዜ መደመር ስምንት ሲደመር ስምንት 16፣ 16 ሲደመር ስምንት 24። አራትን ጽፌ ሁለት አለኝ። ሶስት ሲባዛ በሁለት ስድስት ከሁለት ጋር ስምንት። ስለዚህ ይህም ማይነስ 84 ይሆናል ማለት ነው። ስለዚህ አሁን ምንድን ናቸው እነዚህ? እኩል ናቸው ማለት ነው። እንደዚህ እያደረጋችሁ ያው ጨርሷችሁ ማካፈል ነው። አሁን እዚህ ጋር የማካፈል እና ጀስት ማካፈል ክሪስ ክሮስ አድርጎ ማባዛት ነው ዋና ሚ ነው ማለት ነው። እዚህ ጋር ያው ይችኛው ፖዘቲቭ እኩል ናቸው። ይሄኛውን ደግሞ ምንድን ነው የምታደርጉት? ስምንት ሀያኛ ይችኛውን ለስራላችሁ ዜሮ ነጥብ ወደ ክፍል ፋይ እንቀይረዋለን ማለት ነው። ወይ ወደ ዴሲማል መቀየር አለብን ሁሉም፣ ወይ ወደ ክፍል ፋይ። ስለዚህ ዜሮ ነጥብ ሶስት አምስት ወደ ክፍል ፋይ ስትቀየር ስንት ይሆናል? 35 መቶኛ፣ 35 መቶኛ። ስለዚህ በአምስት በአምስት ላቃለሁ። በአምስት ስንት ይሆናል? ሰባት ጊዜ 35 ሲካፈል ለአምስት ማለት ነው። መቶ ሲካፈል ለአምስት 20 ጊዜ ማለት ነው። ስለዚህ ሰባት ሀያኛ ስምንት ሀያኛ ምን ይላል ማለት ነው? ይሄ ይበልጣል ማለት ነው። እንደዚህ ያደርጋችሁ ሌሎችን ጨርሳችሁ ይሄኛውን አሁን ወደ ክፍልፋይ መቀየር ወይም ደግሞ ምን ማድረግ ትችላላችኋል? ወደ ነጥብ መቀየርም ትችላላችሁ፣ ወደ ክፍልፋይ መቀየርም ትችላላችሁ ማለት ነው። ይሄኛው ለምሳሌ ሶስት ሲባዛ በስድስት 18፣ 18 ሲደመር አምስት 13 ይሆናል ማለት ነው። 13 ስንተኛ? ስድስተኛ። ያኛው 3 ሲባዛ 8 24፣ 24 ሲደመር 7 31 8ኛ ይሆናል ማለት ነው። ከዛ ክሪስ ክሮስ መጣችሁ፣ አሁንም ይህን ማወዳደር ትችላላችሁ ማለት ነው። ይህንንም ተመሳሳይ ይህንም አሁን በክሪስ ክሮስ ማወዳደር ትችላላችሁ ማለት ነው። ፍሮም ኢች ፔር ኦፍ ነምበርስ ዊች ነምበር ኢዝ ቱ ዘ ሌፍት ኦፍ ዛዘር ኦን ዘ ነምበር ላይን፣ ነምበር ላይን ላይ የትኛው ነው በግራ በኩል የሚቀመጠው ነው የሚላችሁ። ትንሹን ነው የምትመርጡ። ስለዚህ እዚህ ጋር ይሄ በግራ በኩል ነው የሚቀመጠው፣ ስድስት ስምንተኛ እና አምስት ሰባተኛ ይላል። አሁን ክሪስ ክሮስ መጣችሁ ነው የምታውቁት። ስድስት ሲባዛ በሰባት ስንት ነው? 42። ስምንት ሲባዛ በአምስት 40። ስለዚህ በግራ በኩል የሚሆን ማን ነው? ይሆናል ማለት ነው። ተመሳሳይ እነዚህም በደንብ እንትን በሏቸው። ይሄኛው ደግሞ ምንድን ነው? ማይነስ ዋን ኦቨር ስሪ ማይነስ 1.5 ይሄ ማለት ወደ ክፍልፋይ ስትቀይሩት ማይነስ 15 ኦቨር 10 ይሆናል። ማቃለል ትችላላችሁ። ሳታቃለሉን ብትሰሩት ምን ይሆናል መጨረሻ ላይ? ማይነስ 10 እና ማይነስ 45 ይሆናል ማለት ነው። ሶ ሲባዛ በ15 ማይነስ 45
سلازي مندن نوع نزيغا ملكتو لازي نوع ميانو ماينس تين سلازي بقرابة كل ميكا ما تبايتين يانو مالسنا يهين يانو مالسنا لك هنينم تمساسي اوبر وان ارغا چواننم كريس كروس وان تات تلالاچو يهين يو زم بلو سيمبل በግራ በኩል የሚቀመጠው ይሄኛው ኔጌቲቭ ስለሆነ ወደ መጨረስ ትችላላችሁ። ክሪስ ክሮስ አያስፈልግም። እነዚህን ደግሞ ወደ ህገወጥ ከቀየራችሁ በኋላ ማባዛት ማለት ነው። ስለዚህ ኮንሴፕቱ መያዝ ነው። እነዚህ ጥያቄዎች ላይ ፕራክቲስ አድርጓቸው፣ ግን ኮንሴፕቱን ያዙት። እንዴት ነው ማወቅ የምንችለው? ትንሹ እንዴት ነው ማወቅ የምንችለው? ሁለት አይነት መንገዶች ናቸው፣ ሶስት መጠቀም ትችላላችሁ። አንደኛ ወደ ዴሲማል መቀየር፣ ወደ ዴሲማል መቀየር። ሁለተኛ ዲኖሚኔተራችሁን ኮመን ማድረግ፣ ያ ማለት ሊስት ኮመን መልቲፕል ፈልጋችሁ ማለት ነው። ሶስተኛው ደግሞ ክሪስ ክሮስ መታችሁ ማለት ነው። ክሪስ ክሮስ መታችሁ ማወቅ ትችላላችሁ ማለት ነው። ሌላው ኮምፔር ዘ ነምበር ዩዚንግ ይችኛዋ እኔ ኬኤንኤም ኤክስ ዋይ ዜድ አር ናቹራል ነምበር ሪፕሬዘንትድ ኦን ነምበር ላይን አስፎሎ ነምበር ላይን ላሁን እንደዚህ ሪፕሬዘንት ተደርገዋል። ስለዚህ ምልክቶቹ ማስገባት ለእኛ ቀላል ነው ማለት ነው። ለምሳሌ ኤን እና ኤክስን የተሰጠ ኤን እዚህ ጋር አለ፣ ኤክስ እዚህ ጋር አለ። ስለዚህ ምን ይሆናል? ይሄ ያንሳል በግራ በኩል ስላለ ኤክስ እና ዋይ፣ ኤክስ እዚህ ጋር አለ፣ ዋይ እዚህ ጋር አለ። ኤክስ በግራ በኩል ስለሆነ አሁን ምን ይላል? ያንሳል። ዜድ ኤንድ ኤን፣ ዜድ እና ኤን። ኤን በግራ በኩል ነው፣ ስለዚህ ኤን ይበልጥ ኤን። ዜድ የት ጋር ነው ያለው? እዚህ ጋር አለ። ኤን እዚህ ጋር አለ። በቀኝ በኩል ያለው ማን ነው? ዜድ። ስለዚህ ዜድ ምን ይላል? ይበልጣል ማለት ነው። ዋይ ኤንድ ኬ፣ ዋይ እዚህ ጋር አለ፣ ኬ እዚህ ጋር። ስለዚህ ዋይ ምን ይላል ማለት ነው? ይበልጣል ማለት ነው። ያ ማለት ኬ ያንሳል ከዋይ ማለት ነው። እንደ ሪቨርስ ታደረጉት ኤን ያንሳል ከዜድ፣ ኤን ያንሳል ከዜድ ወይም ዜድ ይበልጣል ከኤን፣ ኤክስ ያንሳል ከዋይ፣ ኤክስ ያንሳል ከዋይ ወይም ዋይ ይበልጣል ከኤክስ፣ ኤን ሌዛን ኤክስ፣ ኤን ሌዛን ኤክስ ወይም ኤክስ ግሬተር ዛን ኤን። እነዚህ አድርጋችሁ ነምበር ላይን ላይ መጠቀም ይቻላል ማለት ነው። ስለዚህ ሌክቸር ዋን ይህን ይመስላል፣ ሌክቸር ቱ ይህን ይመስላል ማለት ነው። ሀው ቱ ኮምፔር ራሽናል ነምበር የሚለውን ማለት ነው። በቀጣይ ደግሞ ሌክቸር ምንድን ነው የምናየው? ሀው ቱ ኦርደር ራሽናል ነምበር። ራሽናል ነምበርን እንዴት ነው ኦርደር ማድረግ የምንችለው? እንዴት ነው ኢንክሪዚንግ ወይም ዲክሪዚንግ ኦርደር የምናስቀምጠው? ስለዚህ መነሻችን አሁንም ይሄን ነው። ወደ ተመሳሳይ መቀየር አለብን ወይ ወደ ዴሲማል መቀየር አለብን፣ ፍራክሽን ከነበሩ ወደ ዴሲማል፣ የተወሰኑ ሚክስድ ከሆኑ ደግሞ ወደ ተወሰኑ ወይ ወደ ዴሲማል ወይ ወደ ፍራክሽን መቀየር። እንደዚህ እያደረግ ኮምፔር እንዳደረግ ነው ማለት ነው። ኮምፔር ነው በቃ፣ ኦርደር ማለት ኮምፔር ነው። ኦርደሪንግ ማለት ልዩነቱ ምንድን ነው? አይዘር ኢንክሪዚንግ ኦርደር ወይም ዲክሪዚንግ ኦርደር ነው የምናስቀምጠው ማለት ነው። ስለዚህ ይህን ሌክቸር ስሪ ላይ እናያለን። ሌክቸር ቱ ይህን ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ዩቲዩብ ቻናላችንን ሰብስክራይብ አድርጉ፣ የተለያዩ የምንለቃቸው ልጆች እንዲደርሳችሁ ማለት ነው። እናመሰግናለን።